በዛሬው ቪዲዮ የማሳያችሁ ዌብሳይት ማንኛውንም ቪዲዮ በአንድ ክሊክ ብቻ ወደሚገራርሙ አኒሜሽኖች የሚቀይርላችሁን አስገራሚ ዌብሳይት ይዤላችሁ መጥቻለሁ። ይህ ዌብሳይት በጣም ብዙ ስታይሎች አሉት። የምትፈልጉትን ስታይል ማለታችሁ የፈለጋችሁትን ቪዲዮ ወደ ተለያዩ አኒሜሽኖች በቀላሉ መቀየር ትችላላችሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ፣ ቪዲዮ ከተመቻችሁ ደግሞ ላይክ ማድረግ እንዳትረሱ። ወደ ቪዲዮ እንለፍ። አንደኛ LENSGO.AI ብለን ክሮም ላይ ሄደን ሰርች እናደርጋለን። ሰርች ካደረግን በኋላ እንደምትመለከቱት መጀመሪያ ላይ የምትመጣልን ሊንክ አለች። እሷን አንዴ ክሊክ እናደርጋታለን። እሷን ክሊክ እናደርጋት ዌብሳይት እንደምትመለከቱት ይህንን ይመስላል። በዚህ በግራ በኩል አኒሜት ቪዲዮ የሚላለ እሱን ክሊክ አድርጋችሁ በጉግል አካውንታችሁ ሳይን አፕ ታደርጋላችሁ። ሳይን አፕ ካደረጋችሁ በኋላ እንደዚህ ይመጣላችኋል። እዚህ ጋር ስማችሁን ያስገባላችሁ። እዚህ ጋር ደግሞ ከታች የተለያዩ ቫይረቲዎች አሉ። የአርቲስት ላይ ያደርጓለሁ። እንደዚሁም ደግሞ ከላይ ጀንደር አለ፣ ሜን ወይ ፊሜል ትመርጣላችሁ ማለት ነው። ስትጨርሱ ስታርት ትሉታላችሁ። ስታርት ካላችሁ በኋላ ሰክሰስፉል ከፍታችኋል ይላል። አሁን የምንመለስና አኒሜት ቪዲዮ የምትለዋን አንድ ክሊክ እናደርጋታለን። እሷን ክሊክ እናደርጋት እንደምትመለከቱት እነዚህ ይመጣላችኋል። እዚህ የተለያዩ ስታይሎች አሉ። ኢሜጅ ዳይሜንሽኑ ትሄዱ ነው። የምትፈልጉትን ኢሜጅ ዳይሜንሽን ትፈርጣላችሁ እንደምታስገቡት ቪዲዮ ማለት ነው። እኔ የማስገባው ቪዲዮ አሁን 9:15 ሾርት ቪዲዮ ስለሆነ እሱ ክሊክ አደርጋለሁ። ቪዲዮ ዱሬሽኑ ሎንገር ላይ አደርገዋለሁ። ካሜራ ሙቭመንት አለ። ካሜራ ሙቭመንቱን ራሳችሁ መምረጥ ትችላላችሁ። እንደምትመለከቱት በጣም ብዙ ካሜራ ሙቭመንቶች አሉ። እኔ ነን እለዋለሁ። እንደዚህ እንዳለ እዚህ ከታች ሲመጡና አፕሎድ ቪዲዮ የምትለውን ክሊክ አድርገን ከፋይላችን ውስጥ የመቀየር የምንፈልገውን ቪዲዮ እናስገባለን ማለት ነው። እሱን እናስገባን። እንደምትመለከቱት እዚህ ጋር አፕሎድ እያደረገልን ይገኛል። እስከዛ ድረስ በዚህ በቀኝ በኩል ስታይል ሞዴል እናወርዳለን። ሞዴል የምትላለች ከላይ በኩል እንደምትመለከቱት እሷን አንድ ክሊክ ታደርጋላችሁ። እሷን ክሊክ ካደረጋችሁ በኋላ ወርታች አድርጋችሁ በጣም ብዙ ስታይሎች አሉ እንደምትመለከቱት። ወደ አኒሜሽን ለመቀየር ፒክስራ ስታይል ነው የምንጠቀመው። ፒክስራ ስታይል ትመርጣላችሁ። ዘና አፕሎድ እስከሚጨርስ ድረስ እንጠብቀዋለን። አፕሎድ አድርጎ ጨርሶልናል። ሶም እንደምናደርገው የዚህን ቪዲዮ ዲስክሪፕሽን እንጽፋለን። እዚህ ጋር እኔ ያስገባሁት ቪዲዮ ዲስክሪፕሽን አስገባለታለሁ። እኔ ያስገባሁት ብላክ ማን ስለሆነ የብላክ ማን እለዋለሁኝ። ዘን ስጨርሱ ስታርት ትሉታላችሁ። ስታርት ስትሉት እንደምትመለከቱት ክሬት ማድረግ ይጀምራል። ቪዲዮዎቹን ወደ አኒሜሽን የመቀየሩ ፕሮሰስ አሁን ይጀምራል ማለት ነው። ስለዚህ እንደምትመለከቱት በቀላሉ ማንኛውንም ቪዲዮ ወደ አኒሜሽን መቀየር ትችላላችሁ። ፕሌይ ብለን እንመልከተው። እንደምትመለከቱት እንግዲህ በሚገርም ሁኔታ ቪዲዮአችንን ከዚህ ወደዚህ ቀይሮልናል ማለት ነው። ማንኛውንም ቪዲዮ ወደ ተለያዩ አኒሜሽን ስታይሎች በቀላሉ መቀየር ትችላላችሁ። እንደምትመለከቱት ይህን ይመስላል። ዳውንሎድ ማድረግ እቺን ዳውንሎድ ምልክቷን ክሊክ በማድረግ በቀላሉ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። እንደምትመለከቱት ዳውንሎድ በሚገባ አድርጎልኛል። የፈለጋችሁትን ቪዲዮ አውጥታችሁ እዚህ ዌብሳይት ላይ በመምጣት ወደ አኒሜሽን በአንድ ክሊክ ብቻ መቀየር ትችላላችሁ። ሌላ ቪዲዮ ለማስገባት እቺን ኤክስ እናደርጋታለን። ከታች ያለችውን ኤክስ ምልክቷን ኤክስ ክሊክ እናደርግና ተጨማሪ ቪዲዮ ደግሞ አሁንም አፕሎድ እናደርጋለን። ነገር ደግሞ የምንፈልገው ቪዲዮ ከፋይላችን ውስጥ እንመርጣለን። አሁንም አፕሎድ እስከሚያደርግልን እንጠብቀዋለን። እንደምትመለከቱት ቪዲዮ ይህንን ይመስላል። ስለ ቪዲዮ ዲስክሪፕሽን አንዳንድ ነገር እንጽፋለን። ስታይሉ መቀየር ትችላላችሁ። እንደቀደሙ ሄዳችሁ ሞዴል ላይ ሄዳችሁ መቀየር ትችላላችሁ። እንደዚሁ እንደተዋለኝ ዘን ስታርት እለዋለሁ ማለት ነው። እንደምትመለከቱት ቪዲዮዬን ቀይሩልኛል። አሁንም እንደምትመለከቱት በጣም በሚገርም ሁኔታ ቪዲዮዬን በቀላሉ አፕሎድ ብቻ በማድረግ ወደ አኒሜሽን ምንም አይነት ነገር ሳንሰራ በቀላሉ ይቀየርናል ማለት ነው። የፈለጋችሁት ቪዲዮ አምጥታችሁ በዚህ ዌብሳይት ላይ በመምጣት በቀላሉ የሚገርም አኒሜሽን ስታይል ይቀየርላችኋል ማለት ነው። እንደምትመለከቱት ዳውንሎድ የምትላለች እሷን ክሊክ አድርጋችሁ በቀላሉ ማውረድ ትችላላችሁ። እዚህ ጋር እንደምትመለከቱት 40 ነው ያለው። ስለዚህ 40 ካለቀ ክፍያ ይጠይቃችኋል ማለት ነው። ቀጣዩ ግን ሙሉ ለሙሉ ፍሪ ነው። ቀጣዩ ማየት እናትረሱ። ሁለተኛ DOMOAI ብለን ክሮም ላይ ሄድና ሰርች እናደርጋለን። ሰርች እናደርግ እንደምትመለከቱት መጀመሪያ ላይ የምትመጣልናለች DOMOAI አፕ የምትል እሷን አንዴ ክሊክ እናደርጋታለን። ዌብሳይቱ ይህንን ይመስላል እንደምትመለከቱት። እዚህ ጋር እንደምትመለከቱት ታርቲን ዲስኮር የምትላለች እሷን አንዴ ክሊክ እናደርጋታለን። እዚህ ጋር አክሴፕት ኢንቫይት የምትለውን አክሴፕት እናደርጋታለን። ዲስኮር አካውንት ከሌላችሁ በጉግል አካውንታችሁ በቀላሉ መክፈት ነው። ከዛ በኋላ እኔ የሚከተለው ስቴፕ ብቻ መከተል ነው። እንደምትመለከቱት እዚህ ጋር ፕሮሰስ እያደረገልን ይገኛል። ዘን እዚህ ጋር ኤክስ ብለን እንወጣለን ማለት ነው። ከዛ ወርታች ታደርጋላችሁ። በዚህ በግራ በኩል ያሉት በጣም ብዙ አማራጮች አሉ። እኔ ራሱን የሚያመጣላችሁ ወርታች ታደርጉትና ጀነሬት ቪዲዮ የሚል አለ። ጀነሬት ቪዲዮ የሚለው ክሊክ ታደርጉታላችሁ። እንደምትመለከቱት ይህ ኮሚኒቲ ነው። እዚህ ላይ በጣም ሰዎች እየመጡ በቀላሉ ቪዲዮቸውን ወደ አኒሜሽን ይቀየራሉ። እንደምትመለከቱት በጣም ብዙ ሰዎች እየመጡ እዚህ ላይ ነው የሚሰሩት። ስለዚህ ምን ማለት ክፍያ ጠይቃችሁ በቀላሉ ነው የምንሰራው። ከታች ቴሌግራም ሜሴጁ ላይ /ቪዲዮ ብለን
ኢንተር እንለዋለን። ኢንተር ስትሉት እንደምትመለከቱት እዚህ ጋር ድራግ ወይ ድሮፕ አድርጉ ይለናል። ስለዚህ ፋይላችንን እናስገባለን ማለት ነው። መቀየር ብንፈልገውን አሁንም እንደቀደሙ እናስገባለን ፋይላችንን ኦፕን ብለን ካስገባን በኋላ እንደምትመለከቱት በሚገባ ፋይላችን ገብቷል። ሶ ምንድን እናደርገው እዚህ ጋር ፕሮምፕት የሚለው ቦታ ላይ ገብተን አንዳንድ ጽሁፍ እንጽፋለን። ለምሳሌ እኔ ሰውየውን የሚወክሉ ነገሮች እጽፋለሁ። ለምሳሌ ዋይት ማን ሉኪንግ ሳምቲንግ እለዋለሁ። ቪዲዮ የሚሄድ ነገር የምታስገቡለት እዛ ላይ ካስገባችሁ በኋላ እንደምትመለከቱት ኢንተር ትሉታላችሁ። ኢንተር ስትሉት ራሱ ወደ ፕሮሰስ ማድረግ ይሄዳል ማለት ነው። አሁን ሴንድ እያደረገልን ይገኛል። ልክ ሴንድ አድርጎ ሲጨርስ እንደዚህ ያመጣላችኋል። ወርታች ታደርጉትና እዚህ ጋር አኒሜት ስታይል የምትለው ላይ በጣም ብዙ አይነት ስታይሎች አሉ። እንደምትመለከቱት ኢሉስትሬሽን አኒሜቶች አሉ። እያንዳንዱ አንድ ባንድ እየመረጣችሁ መቀያየር ትችላላችሁ። ሁሉም የተለያዩ ስታይሎች ናቸው። ሶ እዚህ ጋር ዱሬሽን ተመጣጣላችሁ ነው 3 ሰከንድ አደረገዋለሁ ለማሳየት ያህል ስለሆነ ዘን ስታርት እንለዋለን ማለት ነው። ስታርት ስትሉት ነው የምትመለከቱት እንደዚህ ይወስደዋል። ስለዚህ ወርታች ታደርጉትና ትፈልጉታላችሁ። ይሄውና እዚህ ጋር ቪዲዮ ሶ እንደምትመለከቱት ቪዲዮአችንን ጀነሬት ያደርግልን ይገኛል። ቪዲዮ ኢንቱ ቪዲዮ ይላል። ዌይቲንግ ቱ ስታርት ይላል። ስለዚህ ጠብቀዋለን። እንደምትመለከቱት በሚገባ ጨርሶልኛል። ከዚህ ይሄንን ቪዲዮ እንደምትመለከቱት ወደዚህ ቀይሮልኛል። እንደምታዩት ነው ይሄ ቪዲዮ ነበረ። ይሄንን ቪዲዮ ከዚህ ወደዚህ ቀይሮልኛል ማለት ነው። በቀላሉ የምትፈልጉት ቪዲዮ አምጥታችሁ ወደ ተለያዩ አኒሜሽን ስታይሎች መቀየር ትችላላችሁ። ምንም አይነት ክፍያ የጠይቃችሁም በቀላሉ እየመጣችሁ የፈለጋችሁትን ያህል ቪዲዮ መቀየር የሚያስችላችሁ በጣም አሪፍ የሆነ ዌብሳይት ነው። ዌብሳይት ብዙ ሰዎች ይጠቀሙታል። እንደምትመለከቱት የተለያዩ ቪዲዮቸውን ይቀይራሉ፣ ፎቶዎችን ይቀይራሉ። ፎቶ ቪዲዮ ብቻ አይደለም በጣም ብዙ ስላለው ለማሳየት ያህል ስለሆነ በዚህ ቪዲዮ በዚህ በቀላሉ ወልታችሁ ሊጋ መጠቀም ትችላላችሁ። እዚህ ድረስ ስላያችሁ በጣም ነው የማመሰግነው። ለዚህ ቻናል ሊሆናችሁ ሰዎች ሰብስክራይብ፣ ቪዲዮ ደግሞ እዚህ ድረስ ካያችሁት ላይክ ማድረግ እንዳትረሱ። በቀጣይ ቪዲዮ እንገናኝ።